سلام سلام ودتي تكتاوتشي انغدي قال بغباوت مسرات اقرابي ود ميغنيوت غبرنا مرمروچ بمهير عندها نغروچن بمايتراي اندمنغني كزيفت اندبركتنا زاري دمو انغدي بنچ ما جارل متن تي بي غبرنا مرمر شكا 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 متن انغدي يا تي بي غبرنا مرمر ما كدالن انغدي عند انغدا دمو يجيلاچو قرب يالو من نقرأ مسألة بثن الناس اللي زيادة نقر بدهم بس اللي مياك يعني مرة تلتشلهم كوالي اليوتيوب ولا يمياك مزات لهم من البين نريد بس نقول كل شيء تشلهم ثم نونا راهن سوو كله إيش أنا سجن هذا أنا يا بتي يا اليوتيوب بارالو يا اي تي بي دور نمبر نمبر يا سبايس بريدر يا بس تي بي استيكلا يا نمبر نمبر سرال شيء سرالو بوان نجنت يا لولاند سبايس كو እንደገና ደግሞ ሎላንድ ኮፊ እና የተለያዩ ኦልሞስት በላይፍ ስቶክም በላንዲንግ ዶክተርም በተለያዩ የምርምር ስራዎች አሉ። እነዛ ስራዎች አንደርቴፒ ግብርና ምርምር ይሰራሉ። ይሄን በአንኝነት የተለያዩ ቴክኖሎጂዎችን ዴቨሎፕ ማድረግ የወጡ ቴክኖሎጂን የማስተዋወቅ እንዲሁም ደግሞ የማልቲፕሊኬሽን ስራው በተለያዩ ቫራይቲዎች እነዛ ስራዎች ይሰራሉ። ለአርሶ አደሮችም የተለያዩ ስልጠናዎችን እንሰጣለን እንዲሁም ለስቴክ ሆልደሮችም የተለያዩ ስልጠናዎችን እንሰጣለን። እንዳልኳችሁ እኔ የስፓይስ ተመራማሪ ነኝ። ያው ስፓይስ ሁለት ፕሮጀክት አለው። አንደኛው ፕሪሚየር ጄነሬሽን ኤንድ ፖፑላራይዜሽን ፕሪሚየር ስፓይስ የሚለው ነው። ሁለተኛው ደግሞ ዴቨሎፕመንት ኤንድ ፖፑላራይዜሽን ኦፍ ሲድ ስፓይስ ቴክኖሎጂ ነው። በመጀመሪያው ፕሮጀክት ሎላንድ ስፓይስ ኮፒ የሚባለው እና ዝንጅብል፣ እርድ፣ ቆንዶ በርበሬ፣ ኮራሪማ፣ ጥምዝ ካርዳማም ወይንም ኢንዲያን ካርዳማም የሚባለው እንዲሁም ቫኒላ ጨምሮ የተለያዩ ስፓይሶች በቴክኒክና ምርምር ቴክኖሎጂ ዴቨሎፕ ሆኖላቸው ለአርሶ አደር በመሰራጨት ላይ ይገኛሉ። ያ አሁን ያለንበት ሁኔታ ያው በቴማቲክ ኤሪያችን የተለያዩ ቴክኖሎጂዎችን ለአርሶ አደሮቻችን እነዚህ ቀደም ባሉት ዴቨሎፕ የሆኑ ቴክኖሎጂዎችን አድሬስ እያደረግን ነው። ሌላው ሲድ ስፓይስ ቴክኖሎጂ እና ብላክ ኪኒ፣ ፌኖግሪ፣ ዋይት ኪኒ፣ ዋይት ኩሚን እና ኮሪያንደር ይሄን በዋናኛነት በደጋማ አካባቢ የሚመረቱ ኒርቱ ሃይላንድ አካባቢ የሚመረቱ ስፓይሶች ናቸው። እነዛ ደግሞ ከኮላቦሬቲቭ ሴንተርስ ወይንም ከተግባሪ ማዕከላት ጋር በቅንጅት በመሆን በዋናኛነት ከደብረ ዘይት፣ ከአምቦ እንዲሁም ደግሞ ከቁሉምሳ ከሲናና ገብረና ምረመር ጋር በመሆን የተለያዩ የምርምር ስራዎችን እንሰራለን። ይሄን ካርቷቹ አጠቃላይ ስለ ስፓይስ ያው ይሄንን የምታዩት በዚህ ሳይድ የምታዩት ክሮፕ ብላክ ፔፐር ይባላል። ብላክ ፔፐር ያው ኪንግ ኦፍ ስፓይስ በመባል ይታወቃል። ዋነኛው ፕሮዳክቱ ስፓይኩ ነው። ብለን የምናይ ከሆነ ስፓይኩ ዋነኛው ፕሮዳክቱ ነው። ያው በአገራችን ሁለት አይነት ቫራይቲዎች ዴቨሎፕ ሆነዋል። ጋቻ ቢንድ ታቶ የተባሉ ሁለት ዝርያዎች አሉ በብላክ ፔፐር። ኦልሞስት እነዚህ አርሶ አደር ጋር ተደራሽ ሆነው በተለይ ደግሞ በሰፋፊ እርሻዎች እንደ በበጋ ገማድሮ ባሉ እርሻዎች በሰፊው የሚሰራባቸው ስፓይሶች ናቸው። ኤክስፖርታብል ክሮፕ ነው። ሃይ ቫልዩ ክሮፕ ነው። ሄክታር እስከ 30 ኩንታል የመስጠት ፖቴንሻል ያላቸው ዝርያዎች ኦልሬዲ በማከም ዴቨሎፕ ሆነዋል። ያው ብላክ ፔፐር ሁለት አይነት ፕሮዳክት አለው። አንደኛው ዳይሬክት አድርቀን እናገኘ የደረሰው ማቹሪ ሆኖ ሃርቨስት አርገን አድርቀን እናገኘ ሲሆን ሌላው ደግሞ ፋይት ፔፐር አለ። እንትኑን ለክ እንደዚህ የቀላውን ሃርቨስት በማረግ ይሄ ከላይ ያለውን ቅርፊት በመዘፍዘፍ እሱን በማንሳት ዋይት ፔፐር ይዘጋጃል። ያው እነዚህ ቴክኖሎጂዎች ነርሰሪ አካባቢ የማባዛት በተለያዩ ራፒድ ሲድ ማልቲፕሊኬሽኖች ያንን ቴክኒኮች የተለያዩ ቴክኒኮችን በመጠቀም ዴቨሎፕ የሆኑ ቴክኖሎጂዎች አሉ። ሲድ ማልቲፕሊኬሽን ያንን በመጠቀም እነዚህን የማባዛት ስራዎች እንሰራለን። አጠቃላይ ስለ ብላክ ፔፐር ይሄን ይመስላል። ሌሎችም ስራዎችን ደግሞ ቀጣይ እናያለን። ቢያንስ ትግኛ ታዲያ አካባቢ ያሉትን እንግዲህ ውዴቶች ተከታዮቼ ይሄ በቀንጨብ አድርጌ ሳይያችሁ አጭር ቪዲዮ ሲሆን ዝርዝር መረጃ ደግሞ ያያዘ በቀጣይ ቪዲዮ
የምለቅ ይሆናል። እሱን ተከታተሉና ሐሳብ ሰጣችሁ እንድትለግሱ በዛ ገጣሚ ጋብዛችኋለሁ። መልካም ጊዜ።